በጌታ የተወደዳችሁ የሃናንያ የመጽሐፍ ቅዱስ ተማሪዎች እንዴት ሰነበታችሁ? የጌታ ስም የተባረከ ይሁን። ላስት ታይም የጀመርነውን የመጽሐፍ ቅዱስ አስተምሮ ዳሳ ወይም ባይብል ዶክትሪን ሰርቬይ ዛሬ ደግሞ ቀጣዩን ክፍል ይዤ ቀርቤያለሁ። ለማስተዋወስ ያህል የመጀመሪያው ትምህርት አንድ መጽሐፍ ቅዱስ ስለ እግዚአብሔር ምን ይላል በሚል የእግዚአብሔርን ማንነት ተመልክተን ነበር። እንደዚሁም በትምህርት ሁለት ላይ ደግሞ መጽሐፍ ቅዱስ በርግጥ ኢንስፓየርድ ያደረገ ስትንፋሰ መለኮት ያለበት በእግዚአብሔር መንፈስ የተጻፈ መጽሐፍ ነው ወይ ብለን ይሄንንም በዝርዝር ተመልክተን ነበር። በሶስተኛ ደረጃ ነገረ ክርስቶስ ወይም ክርስቶሎጂ በሚል እሱንም ተመልክተን ነበር። ትምህርት 3 ድረስ አብረን ቀጥለን መልካም የተባረከ ጊዜ እግዚአብሔር ሰጥቶን ነበር። እነዚህን 3 ትምህርቶች በአራት ክፍለ ጊዜያቶች አጠናቀናል። ዛሬ ደግሞ ትምህርት 4ን ወይም ደግሞ 5ኛውን ክፍል ኑማቶሎጂ ወይም ደግሞ ነገረ መንፈስ ቅዱስ በሚል ራስ አብረን እንማራለን ማለት ነው። ይሄን ራስ የዛሬውን ራሳችንን ይዘን سنማር መንፈስ ቅዱስ የውቀት ብቻ ጉዳይ ሳይሆን የኃይል ጉዳይ ብቻ ሳይሆን ትክክለኛ ለህይወታችን የሚጠቅመንን ለአገልግሎታችን የሚጠቅመንን ለኛም ሰላምና በረከት የሚሆን ለሌሎችም ደግሞ ምናካፍለው ጸጋና ምናካፍለው እውነት እንዲኖረን መንፈስ ቅዱስ የቃሉን ብርሃን እንዲገልጥልን እንዲያስተምረን ወደ እውነት ሁሉ እንዲመራን ሁላችንም በዚህ ሰዓት ባለንበት ቦታ ሆነን እንድንጸልይ ጋብዛችኋለሁ። ሁላችንም በእያለንበት እንጸልያለን። የዘላለም አምላክ ቅዱስ አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግናለን። ቃሉ ያንተ ነው። አቤቱ አምላካችንና አባታችን ሆይ አንተ ራስን ካልገለጥክ አንተ ካላስተማርክ ጌታ ሆይ ሰው አስተምሮ የትም ልንደርስ አንችም ልምና በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ እውነትን እንድትገልጥልን እውነትን እንድታስተምረን በመንፈስ አይናችንን እንድትከፍት በመንፈስ ጆሮአችንን እንድትከፍት በመንፈስ የውስጥ ነገራችንን እንድታበራ ለመንፈስ ነገር ለመንፈስ ድምጽ ለቃልህ ሴንሲቲቭ እንድታደርገን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላኬና አባቴ ደግሞ ዛሬም ጠይቀሃለሁ ልጆች ሁሉ ከእግዚአብሔር የተማሩ ይሆናሉ የልጆችም ሰላም ብዙ ይሆናል ያልክ እግዚአብሔር በጌታ በኢየሱስ ስም እግዚአብሔር ሆይ ዛሬም እንድታስተምረን እንጠይቃለን። ይሄን ትምህርት ለሚሰሙ ሁሉ ሰላም ይሁን። ይሄን ትምህርት ለሚሰሙ ሁሉ መለኮታዊ ጃሁን ያገኛቸው። እግዚአብሔር አምላክ የቃል ብርሃን በእኛ ላይ ያብራ የቃል ጸጋ በእኛ ላይ ይፍሰስ። እግዚአብሔር አምላክ ለአገልግሎታችን ጉልበትን ስጠን ምሪትን ስጠን መገለጥን ስጠን። ጌታ ሆይ ሁሉ ለስም ክብር ለሰው ልጆች ለቅዱሳንህ በረከት ይሁን በናዝሬቱ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እንግዲህ ዛሬ የምንካፈለው ወይም የምንነጋገረው ስለ መንፈስ ቅዱስ ነው። እና መንፈስ ቅዱስ አንዳንዶች ዘንድ እንደሚባለው ኃይል ብቻ አይደለም። መንፈስ ቅዱስ እሳትም አይደለም። መንፈስ ቅዱስ ጨውም አይደለም። መንፈስ ቅዱስ ጨርቅም አይደለም። አንዳንድ ቦታ እንደሚደረገውም መንፈስ ቅዱስ ዘይትም አይደለም። መንፈስ ቅዱስ ውሃም አይደለም። አሁን እነዚህ የነገርኳችሁ ነገሮች ውሃም ዘይትም ጨውም ጨርቅም እነዚህ በብሉይ ኪዳን ከመስቀል በፊት ለመንፈስ ቅዱስ ምሳሌ ሆነው ያገለገሉ ነበሩ እንጂ መንፈስ ቅዱስ አልነበረም። መንፈስ ቅዱስ ኃይል በጭራሽ አይደለም። ነገር ግን መንፈስ ቅዱስ ኃይልን የሚሰጥ አምላክ ነው። እና መንፈስ ቅዱስ በራሱ መንፈስ ቅዱስ አምላክ ነው። የራሱ ፐርሰናሊቲ የራሱ ማንነት የራሱ አካለ መለኮት ያለው አምላክ ነው። ማ ጌታ መንፈስ ቅዱስ እንደ አብ እንደ ወልድ የሚሰገድለት የሚከብር የህይወት ጌታና ሰጪ የሆነ አምላክ ነው። እንግዲህ አንድ ፐርሰን የራሱ ማንነት አለው ስንል ደግሞ የማንነቱ መገለጫዎች የሆኑ ዕውቀት ስሜት ፈቃድ አለው ማለት ነው። መንፈስ ቅዱስ የራሱ የሆነ ዕውቀት አለው ስሜት አለው ፈቃድ አለው። መንፈስ ቅዱስ ዕውቀት አለው ስንል ምን ማለታችን ነው? በቀጥታ ነው ወደ ትምህርቴ ሰፋ ያለ ክፍል ስለሆነ ያለው ይፈጥናለሁ። መንፈስ ቅዱስ ዕውቀት አለው የሚያውቅ አምላክ ነው። መንፈስ ቅዱስ የሥላሴ አንድ አካል ነው። መንፈስ ቅዱስ የራሱ ማንነት ያለው አምላክ ነው። መንፈስ ቅዱስ ዕውቀት አለው ፈቃድ አለው ስሜት አለው። ዕውቀት አለው ስንል ምን ማለታችን ነው? መጽሐፍ ቅዱስ እግዚአብሔር አዋቂ ነው ብለን ነበር
እግዚአብሔር የማያውቀው ምንም ነገር የለም ብለናል። አዎ መንፈስ ቅዱስ ሁሉን ያውቃል። እግዚአብሔር ለመለኮት የተሰጡ ባህሪያት ሁሉ አሉት። ስለዚህ መንፈስ ቅዱስ ሁሉን ነገር ያውቃል። መንፈስ ቅዱስ የማያውቀው ምንም ነገር የለም። መላእክት ዕውቀታቸው ትንሽ ነው፣ የተገለጠላቸውን ያህል ነው። ሰይጣን የተገለጠለትን ያህል ነው ዕውቀቱ። ሰዎች የተማርነውን ያህል ነው ዕውቀታችን። እግዚአብሔር ግን ሁሉን ነገር ያውቃል። መንፈስ ቅዱስ ግን ሁሉን ነገር ያውቃል። የትላንትናን ያውቃል፣ የዛሬን ያውቃል፣ የዘላለሙን ያውቃል። እሱ እና መንፈስ ቅዱስን አዋቂ ነው ስንል ምን ማለታችን ነው? ኢሳይያስ ምዕራፍ 40 ከቁጥር 13 እስከ 14 እንደዚህ ይላል፣ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? ዕውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? የእግዚአብሔርን መንፈስ ማን ነው ያስተማረው? ዋው! ኢሳይያስ በዛ ዘመን ላይ ስለ መንፈስ ቅዱስ እንዲህ አይነት መረዳት አለው። 66 የሚባል አይደለም 39 የሚባሉት መጻሕፍት እንኳን በአንድ ላይ ያልተጠረዙበት ዘመን ነው። ምናልባት ቶራውን የማንበብ እድል አግኝቶ ሊሆን ይችላል ኢሳይያስ። ግን ስለ እግዚአብሔር መንፈስ ሲናገር የእግዚአብሔርን መንፈስ ያዘዘው ማን ነው? ወይስ አስተማሪው ማን ነው? ማን መጽሐፍ አዋሰው? የትኛው ትምህርት ቤት ገብቶ ተማረ? መንፈስ ቅዱስ ሁሉን ያውቃል። መንፈስ ቅዱስ የማያውቀው ምንም ነገር የለም። ክብር ለእግዚአብሔር ይሁን። ምናልባት አገልጋይ ወንድሞቼ፣ ይህን መልእክት የምትሰሙ ወገኖቼ አንድ ነገር ልንገራችሁ። ምናልባት ከኔና ከእናንተ የተሸሸገ ነገር ሊኖር ይችል ይሆናል። በህይወታችን ላይ፣ በአገልግሎታችን ላይ፣ በዘመናችን ላይ፣ በአጠቃላይ ነገራችን ላይ እግዚአብሔር ግን አዋቂ ነው። ከሀ እስከ ፐ ሁሉንም ነገር የእግዚአብሔር መንፈስ ያውቃል። መንገድን ያውቃል፣ ጊዜን ያውቃል፣ ዘመናትን ያውቃል፣ ሊሆኑ ያላቸውን ነገር ያውቃል። መንፈስ ቅዱስ እውቀት አለው። ከማንም ኢምፓርት ሳያደርግ በራሱ መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው። ኢሳይያስ የገለጠበት መንገድ በጣም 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 የሚደንቅ ነው። መንፈስ ቅዱስ ምንድነው እያለን ነው? እውቀት አለው ስንል እውቀቱ ይሄ ነው ብሎ ዘረገፈው። የእግዚአብሔር መንፈስ ያስተማረው ማን ነው? ያዘዘው አማካሪውስ ማን ነበር? የሱ ካውንስለር መንፈስ ቅዱስ ያለ ማንም በራሱ አዋቂ ነው። በብሉይ ኪዳን የእግዚአብሔር መንፈስ ነቢያትን በእውቀት ይመራቸው ነበር፣ በጥበቡ ይመራቸው ነበር፣ በችሎታው በኃይሉ ይመራቸው ነበር። ከአዲስ ኪዳን ደግሞ አንድ ጥቅስ ልውሰድና ላሳያችሁ። ቤተክርስቲያን እንደተቋቋመች ቤተክርስቲያን ልክ ሐዋርያ ሥራ ምዕራፍ 2 ላይ ለመጀመሪያ ጊዜ የባለ 50 ቀን መንፈስ ቅዱስ በሐዋርያት ላይ ወረደ። የቤተክርስቲያን ጅማሬ ሆነ። የአዲስ ኪዳን አገልግሎት ጅማሬ ሆነ እና በዚያን ጊዜ በቤተክርስቲያን ላይ ታላላቅ ጸጋ፣ ታላላቅ ክብር መገለጥ ጀመረ። እና ሁሉም እያመጡ ለእግዚአብሔር ቤት የሚያስፈልገውን ነገር ይሰጡ ነበር። እና በእግዚአብሔር ቤት ውስጥ ችግረኛ አልነበረም። በእግዚአብሔር ቤት ውስጥ የሚያዝን የሚቆዝም አልነበረም። በሁሉም ላይ ታላቅ ጸጋ ነበረባቸው የሚል ቃል እናነባለን። የዚያን ጊዜ ያንን ሁኔታ የተመለከቱ ባልና ሚስቶች ታውቁታላችሁ። ያንን የተረዱ ባልና ሚስቶች በቤታቸው አንድ ምክር ተመካከሩ። ቤት ነበራቸውና ቤታቸውን ሸጠው ንብረታቸውን ሸጠው እንደዚህ እናድርግ፣ ግማሹን ባንክ እናስቀምጠው፣ የሆነ ቦታ እናስቀምጠው፣ ግማሹን ደግሞ በሐዋርያት ህብረት ውስጥ ገብተን ሼር እናድርግ እናስገባ። ምን ሊያረጉ ነው? መልሰውም ሊወስዱ ይችላሉ። ከዛ እና ያንን ባደረጉበት ጊዜ ወደ ቤተ ክርስቲያን ሲመጡ ሐዋርያው ጴጥሮስ የሚገርም ቃል ይናገራል። በሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4 ስናነብ እንደዚህ ይላል፣ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላብህ? ሰውየው መንፈስ ቅዱስን ለማታለል አይደለም የመጣው፣ ቤተ ክርስቲያንን ለማታለል ነው የመጣው። የቤተ ክርስቲያን ራስና የቤተ ክርስቲያን ጠባቂ ግን የእውነተኛይቷ ድንኳን አገልጋይና መሪ ግን መንፈስ ቅዱስ ስለሆነ እና ግማሹን ደብቀው ግማሹን ይሄን ያህል ይዘን የመጣ ነው። ማን ኦፍ ጋድ የእግዚአብሔር ሰው፣ ልክ አሁን እኛ በእኛ ዘመን እንደሚባለው ፓስተርዬ የእግዚአብሔር ሰው ያለኝን ነገር ሸጬ ይሄው ለእግዚአብሔር ይዤ መጥቻለሁ።
بيتروس تكرم له تملكتهنا هانان اهوي هانان اهوي من فسك دوشن تاتال زند من فسك دوشن تواش زند شيطان سلمن بلبين الحساب اشقبا سات شيطان يانت نبرا كشت كوم بحالا يانتنو لمن هين نادرك لما تالل يموكر كو سهون سايون لما تالل يموكر كالهو من فسك دوشن نو من فسك دوش يوكال واو جابير بيتوست باقل قهوش مكاكل يالا تيجينج تيجينج بكدوشان مكاكل يالا تيجينج جن يجابير منفس هلو النقر يوكال اونتسن النقر يوكال بشموس نواشم يوكال بتام مياسازنين بمدرك لا يمي درقو شتوشنا چو بتاليم آقل قهوش يتوالم بك جابير هزب فيد ماستاوكيا چين وشتي مون لابت ماستاوكيا من نقر جابير مهراتو بزوس لونا عند هانانا عند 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 هانانا عند بالي بيت وينت نجار بزوسي قد ما يتايم نجار كن إيه نسوا عقل جاوسي قصي سو لما تلو لي مو كركو لما عشتي مو كركو سو نايل اللهم إكجاب هيرنو منفس كدوسوا كينو بقيت هاي تود دا شو كدوسان سلام منفس كدوس زاري سنمار هندونة لينجراجو من فسك دروس هلون يميوكنو بجابير بيت آغل قلوت بجابير بيت قوادا بجيتاب يسوس كرستوس سم بونجيل آغل قلوت سم بمن نادرقات ايان داندوا انكسكاسي من فسك دروس ملكتوال من فسك دروس اسكريني آدرقوال يهيشو مجرشو ملكا مايدلم سات شتو ميانتنو كشتكو مبوالا يانتنو يادرقو نگر بسلطان هايدلموي ايدل لموي لمن موكرك هي شو بجابير اغلغاي فيت ودقو موتا باغراچن اند ابابا لالا بالنا ميست كاند باهر يقدال تمكاكروال لا امص تمكاكرو تسممتوال نانغدي سوا غبايا هيدا قميش گستا يهونال بزاب نبرات گنزب ستتملس مريتاچون لزيين يحل شطاچو تالا تاواريو او اندسوني يادرگنو عليچ نبالبيت شنيك أبرو غرو چار راكو مزيو كربنا چو آنچن ميوتو شلالات آواريو فرد نيستل اللفو لنك راچو مفلقو منفس كتوس آواكينو منفس كتوس آواكينو كورونتوس يغريكوش يودب كتمانو بزا زمن بادش كيدان مقبيا كنبرو عالم هلو ينكا عيمرو ينكا يسلبتنا مهبرشب ينوربت آغر يتنو نيونو بتلو غريك نو أمريكا غنا سات فتر أوروبا ويان سماچو سايوتا أوروبا ويان لأندش عمت يغزا يه روما ويان سلطاني يغريكوش سلطاني نبر يواكيوش يمهوران آغر نو بطاريك تنجدي تاوكواتشو اللاچو إن سوكراتس تاك اللاچو إن بلوتون تاك اللاچو إن أرسطاطالين تاك اللاچو إن هومير زبلايندن تاوك اللاچو يبزو فلاسفوش من ناقشا يهونيچو من نشا منج يهونيچو غريك نيچ بزيچ يغريك يودب كتما باولوس لاسراس منت ورات لاندا كمنفق آغل قلو نبرا باولوس أني ودنان تبامت تاوكزي بهميابابل يتباب قال بتشال ينگ قربلچا علمت تاوم عمت آتي وقت الولو تجي نگرگن آن وقت بچا يام وقت كريستوس اندك تسكالهونو ليلة وقت ساليش نبري متاوت آگل قلوتي منفسن حايلن بمغلت نبرنجي بميا بابل يتباب قال آي دلم زاري نگرات شوالو بيسوسم يا حايلن منفسن مغلت يمت چلوبت ياسا گانان توستالو كبر لگي تايون መንፈስና ኃይልን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም come on እኛ በምን መንፈስ እንደምንሰራ ታውቃላችሁ ከዓለም የሆነ መንፈስ አልተቀበልንም ከእግዚአብሔር የሆነው መንፈስ ነው የተቀበልነው አሁን በቲቪ ለምትመለከቱኝ በአካልም እዚህ ላላችሁና ለምትመለከቱኝ ሰዎች አሁን ምን ያሰብኩ እንደሆነ ማንንም ሊያውቅ አይችልም እግዚአብሔር ግን ያውቃል بني كني منفس بستكر كني لبونا بستكر اني ما شبون ليوك ايچيلم كنانتم دغمو لنانتم دغمو اندزاو نو كاغزابير منفس بكر ياغزابيرن ايمرو مانم سو ليوك ايچيلم
ጳውሎስ ባንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና 11 ላይ እሚገርም ነገር ያካፍለናል። መንፈስም የእግዚአብሔርን ጥልቅ ነገርስ እንኳን ሳይቀር ሁሉን ይመረምራል። ዋው! መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ምን ያረጋል? ይመረምራል። አሜን። ለኛም እግዚአብሔር በመንፈሱ በኩል ገለጠው። በርሱስ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ማንም አያውቅም። እኛ ግን በእግዚአብሔር አምሮ ውስጥ ያለውን የኛን ድርሻ ሊሆን ያለውን ነገር የሚነግረን የሚገልጥልን የሚያስተምረን ያ መንፈስ ነው። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገርስ እንኳን ሳይቀር። መንፈስ ቅዱስ አዋቂ ነው። መንፈስ ቅዱስ ዕውቀት አለው። ዕውቀቱስ ከምን ድረስ ካላችሁ የሰውን ልቦና ብቻ አይደለም፣ የመላእክትን ልብና የመላእክትን ሐሳብ ብቻ አይደለም። ሰይጣን በእግዚአብሔር ላይ መፈንቅለ መንግስት ለማካሄድ ወይም ደግሞ መለኮታዊ ግልበጣ ለማካሄድ ገና ሲያስብ እኮ ነው የተጣለው። በጣም አንድ ሰው ነበር፣ አንተ የውበት መደምደሚያ ተብሏል። አንተ ያጥቢያ ኮከብ የውቀት መደምደሚያ በተፈጠርክበት ቀን ኪቦርድ ምናምን ላንተ ተፈጥሮልህ ነበር። የሙዚቃ መሳሪያዎች በገና መሽንቆ ላንተ ተሰርተውልህ ነበር። አንተም በልብህ እኮ ነው የሚለው፣ በልብህ ዙፋኔን ከእግዚአብሔር ዙፋን በላይ አደርጋለሁ፣ በደመናትም ላይ ራመዳለሁ። ገና መታበይ ሲጀምር ልዑል እሳትን ከውስጥ አወጣው። እንደ መንገድ ጭቃም ትረገጣለህ፣ የሚያይህ ሁሉ የሚወጣ የሚገባ ሁሉ ይሳለቅብሃል። መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው። የመንፈስ ቅዱስ ዕውቀት 70% አይደለም። የመንፈስ ቅዱስ ዕውቀት 80% አይደለም። የመንፈስ ቅዱስ ዕውቀት 90% አይደለም። የመንፈስ ቅዱስ ዕውቀት 100% ነው። መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው። አለፍ አለፍ እያልኩ ነው ጥቂት ጥቅሶችን ምሰጣቸው። አንድ ጥቅስ ጨምራለሁ የመንፈስ ቅዱስን ዕውቀት በተመለከተ። መንፈስ ቅዱስ ኢየሱስን አሳልፎ ማን እንደሚሰጠው ከ850 ዓመት በፊት ወይም ከ900 ዓመት አካባቢ ላይ መንፈስ ቅዱስ በአገልጋይ በዘማሪ አንደበት ይነገር ነበር። ኢየሱስን አሻልፎ ለመስጠት ማ እንደሚሰራ ማ በዚህ ፕሮግራም ውስጥ እንዳለ መንፈስ ቅዱስ አስቀድሞ አይቶታል። እና እንደዚህ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 16 ላይ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ዳዊት አስቀድሞ በዳዊት በጣም የሚደንቅ ሰው ነው። ዘማሪ ነው ወይስ ትሉ? አዎ ዘማሪ ነው። ግን ከዘማሪ አገልግሎት ደግሞ ሌላም አገልግሎት አለው። የንግስና አገልግሎት ነበረው። የእስራኤል ሁለተኛ ንጉስ ነበረ። ንጉስ ብቻ ነው ወይስ ትሉ? ደግሞ ንጉስ ብቻ አይደለም፣ የነብይነትም የፕሮፌቲክ ግሬሽን በሱ ይሰራበት ነበረ። ይዘምራል። በዝማሪዎች ውስጥ ግን የእውቀትን ኃይል የጸጋን ኃይል የትንቢትን ኃይል ይለቅ ነበረ። ጸሐፊው ሲናገር በዳዊት አንደበት የተነገረው የመጽሐፍ ቃል ይፈጸም ዘንድ ይላል። መንፈስ ቅዱስ አስቀድሞ አይቶ ነበረ። ከ900 ዓመት በፊት ኢየሱስ ከመያዙ ከ900 ዓመት በፊት መንፈስ ቅዱስ ምን አድርጓል? አይቶታል፣ ኢየሱስን ማን አሳልፎ እንደሚሰጠው። ስለዚህ ሲሰበስበው ምንድን ነው እያልኳቸው ያለሁት? መንፈስ ቅዱስ እውቀት አለው። መንፈስ ቅዱስ አዋቂ ነው። ምን አይነት እውቀት? መንፈስ ቅዱስ ሁሉን ያውቃል። የማያውቀው ነገር የለም። ከማንም የተማረው አይደለም። ከማንም የተዋሰው አይደለም። እኛ እውቀት አለን፣ ብዙም ይሁን ትንሽም ይሁን እንደ አቅማችን እውቀት አለን። እውቀታችንን በትምህርት ያገኘነው እውቀት ነው። እውቀታችን በልምድ ያገኘነው እውቀት ነው። እውቀታችን ከጌታ በመንፈስ ቅዱስ አማካኝነት የተሰጠን ስጦታ ነው። ሰው በተፈጥሮ የሚያውቀው ነገር አለ። በሂደት በትምህርት ከቤተሰብ ጀምሮ በትምህርት ቤት በአካባቢው በስልጠና የሚያገኘው ነገር አለ። ዲቫይን የሆነ መለኮታዊ ስጦታ ደግሞ በመንፈስ ቅዱስ የሚቀበለው እውቀት አለ። መንፈስ ቅዱስ
በፕሮሰስ ያመጣው እውቀት አይደለም መንፈስ ቅዱስ በማንነቱ አዋቂ ነው መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው ትላንትናን ያውቃል ዛሬን ያውቃል ነገን ለዘላለም መንፈስ ቅዱስ ያውቃል መንፈስ ቅዱስ ያውቃል ክብር ለጌታ ይሁን መንፈስ ቅዱስ የመጀመሪያው እውቀት አለው መንፈስ ቅዱስ ስሜት አለው መንፈስ ቅዱስ ስሜት አለው ይደሰታል ያዝናል ይደሰታል ያዝናል ኢሳይያስ ምዕራፍ 63 ቁጥር 10 ላይ እስራኤላውያንን ይመራቸው የነበረው የእግዚአብሔር መንፈስ ነው ግን አንድ ወቅት ላይ መንፈስ ቅዱስን ምን አደረጉት አለ አክስመረሩት በቃ እነርሱ ግን ኢሳይያስ ምዕራፍ 63 ቁጥር 10 ላይ እነርሱ ግን አመጹ ቅዱሱን መንፈሱን አስመረሩ ስለዚህም ተመልሶ ጠላት ሆናቸው እርሱም ተዋጋቸው ዋው እንዲያገለግላቸው እንዲመራቸው ሞገስ እንዲሆናቸው እንዲጠብቃቸው አብሯቸው የነበረው መንፈስ ቅዱስ አስመረሩት ከሐዘን ያለፈ ነው ይሄ መመረር ማለት ከተራ ሐዘን ያለፈ ነው አስመረሩት አስቆጡት ተመልሶ ሊከላከልላቸው ሊያጠቃላቸው ሊጠብቃቸው የመጣው መንፈስ ቅዱስ ተመልሶ ምን አረጋቸው ነው የሚለው ተዋጋቸው በኢየሱስ ስም እንዴ ከባር ነው አይ እኛ የአዲስ ኪዳን አማኞች ነን ከመስቀል በኋላ ያለን አማኞች ነን የኃጢያት ስርየት የኃጢያት ይቅርታ ከተከፈለ በኋላ ያለን አማኞች ነን በዚያኛው ኪዳን ላይ እኮ የነበሩ እስራኤላውያን መንፈስ ቅዱስ ለዘላለም አይደለም የተሰጣቸው መንፈስ ቅዱስ በውስጣቸው የኖር አይደለም የተሰጣቸው እኛ ግን የተለየ ኪዳኑ ስላለን አዲስ ኪዳን የሚባል ዘመኑ ስላለን መንፈስ ቅዱስ በውጪ ብቻ ሳይሆን በውስጣችንም ስላለን ደሞ በክርስቶስ የመስቀል ላይ ስራ ፍጹም እርቅ ስለተደረገ መንፈስ ቅዱስ አያዝንም የምትሉ ሰዎች ካላችሁ መንፈስ ቅዱስ አዲስ ኪዳን ላይ ያዝናል መንፈስ ቅዱስ አዲስ ኪዳን ላይ ስሜት ያለው አምላክ ስለሆነ ይቆጣል መንፈስ ቅዱስ ያዝናል በማያምን ሰው ያዝናል በሚያምን ሰውም ያዝናል የፊልጵስዩስ ይቅርታ ኤፌሶን መጽሐፍ ምዕራፍ 4 ቁጥር 29 እና እስከ 31 ስታነቡ መጽሐፉ እንደዚህ ይለናል ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከቶ ካፋችሁ አይውጣ ለበዛ ቀንም የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታዛዝኑት መንፈስ ቅዱስ በመንደን ነው የሚያዝነው ስንል ካንደበታችሁ የሚወጣው ቃል ካን እንግዲህ ኮንቴክስቹዋል ለነዚህ ሰዎች ካንደበታቸው በሚያወጡት ቃል መንፈስ ቅዱስን ያሳዝናሉ ማለት ነው ካንደበታቸው የሚወጣው ቃል ለሚሰሙት ሰዎች ጸጋን የሚሰጥ ለሚሰሙት ሰዎች የሚያነጽ ለሚሰሙት ሰዎች ብርታትን የሚሰጥ ለሚሰሙት ሰዎች ማጽናናትን የሚሰጥ እንጂ ለሚያፈርስ ነገር እንዳይሆን ማናቸውም በጎ ቃል እንጂ ክፉ ቃል ከቶ ካንደበታቸው አይውጣ ለበዛ ቀንም የታተማችሁበትን ማተም ሲልድ የተደረጋችሁበትንም የእግዚአብሔር መንፈስ አካሳዝኑት ከአውሮፓ የመጀመሪያው ቸርች ነች እቺ ቤተክርስቲያን በብዙ መከራና በብዙ ችግር ውስጥ ያለች ቤተክርስቲያን ነች ደስ ይበላችሁ ተደጋግሞ ደስ ይበላችሁ ፕሊስ በጌታ ደስ ይበላችሁ ተብለው የተነገረላችሁ ሰዎች ናቸው እነዚህን ሰዎች ከአፋችሁ በሚወጣው ቃል ጌታን አታሳዝኑት ለበዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ መንፈስ ቅዱስ በመንደነው የሚያዝነው መራርነት ንዴት ቁጣ ጩኸት መሳደብም ከክፋት ሁሉ ጋር ከናንተ ዘንድ ይወገድ ለኤፌሶን ቤተክርስቲያን ይሄ ነበር በጊዜው ይሄ ነበር ስንዋሽ መንፈስ ቅዱስ የሚደሰት ይመስላችኋል የአመጽ መንገድ ስንመርጥ መንፈስ ቅዱስ የሚደሰት ይመስላችኋል መንፈስ ቅዱስ ስሜት አለው ይደሰታል አይዞህ በርታ የሚልበት ሁኔታ አለ ክርስቶስን ስንሸብክ ይደሰታል ክርስቶስን ስናወራ ይደሰታል ስለስሙ ዋጋ ስንከፍል ይደሰታል መንፈስ ቅዱስ ሐሴት ያደርጋል ከምንም በላይ እኔ ሳስበው ኢየሱስን ስንሰብክ ኢየሱስን ስንዘምር ኢየሱስን ስናወራ
منفس كدوس يمت علت على ما سلهنا منفس كدوس يدستال نجركن بتكارانيو كزوج وميهون نجر منفس كدوسن يمياسازنونو يميهونو منفس كدوس فك عدالو الشي بلو ميفكر بطوني تالا أي تعلم بلو يمي كلك بطوني تالا أجل قلوت بني أفك أدبتشا يمن نادر قونا قرأي دلهم أو أنتنو يادش كدان أجل أمان يوش بمولو اكزيابير اندرنا ملكو تتارتنال اكزيابير كن بطل يهوني تا لا أجل قلوت يمي لياتشو سوو چالو هاري أرغو مي لياتشو سوو چالو نبيات أرغو مي لياتشو سوو چالو ወንጌላውያን አድርጎ ሚለያቸው ሰዎች አሉ። መምህራን ረኞች አድርጎ የሚለያቸው ሰዎች አሉ። ፓስተርነት ሳይው ሳይው በጣም ደስ ይላል ብለን እንንገባበት ነገር አይደለም። ነብይነት የሚያዋጣ ሳይሆን አይቀርም ብለን እኛም ምን እርሱ የሚሞክሩት የሚባል ነገር አይደለም። መለኮታዊ ጥሪ ነው። መንፈስ ቅዱስ ፈቃድ አለው። كشوش مكاكل شوشين ليتو لا اجل جلوت لترى هيشلل بابيتا كريستيان تاريك باتشكيدان يا اوياتا كريستيانات تكالا تاريك باتشكيدان يونجيل سرجه تاريك ونجيل كيروشاليم شايوتا لسالاسا امتاتي هلكو يتونبر يا رسرا كمرافان كمرافا سرولت سنانب اهينو نجرو نغرغن كمعرف سمنت ونجيلو استيفانوس موت بوهالا قدوسان كايروشاليم موطات جمرو ببيتا كريستيان لاي سدتونا هولم ودا ياقطاچاو مروط جمره كاسرائيل بستسمين ودا متتگنيو ياهونوا سوريا يزيا گيزيم سوريا ينبرچ دمشقو كتما وسط انصوكيا اكوابي قدوسان تشباسبو اغزابيرن ياملكو نبر اغزابيرن ياكبرو نبر ለእግዚአብሔር በእግዚአብሔር ፊት ጾሙ ይጸልዩ ነበር እና ያንጾኪያ ቤተክርስቲያን በእግዚአብሔር የተወደደች በእግዚአብሔር ፈቃድ ውስጥ የነበረች ቤተክርስቲያን ነበረች። የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 2 ስናነብ እነዚህም ጌታን ሲያመልኩ ሲጾሙ መንፈስ ቅዱስ በርናባስና ሳውልን ለጠራዋቸው ሥራ ለዩልኝ የሚል ድምጽ አመጣ። ፈቃድ አለው አገልጋይን ይለያል አገልጋይን ይጠራል። ማንና ማን ሲባል ጳውሎስን ወይም ሳውልንና በርናባስ የተባሉትን ለዩልኝ ያለ ነብይ መጥቶ ያስተላልፈው መልእክት አይደለም። ባንድ እግዚአብሔር አገልጋይ የመጣቱም አይደለም። ነገር ግን ቅዱሳን በጾምና በጸሎት ላይ ሆነው ሳሉ ኦዲብል የሆነ ድምጽ ሁሉ መንፈሳቸው የሚያደምጠው አይነት ድምጽ ለመንፈሳቸው ለልባቸው የሚሰማ የመለኮት ድምጽ መጣ። ጳውሎስንና በርናባስን ሳውልንና በርናባስን ለጠራዋቸው አገልግሎት ለዩልኝ። ብዙ ጊዜ በጸሎት በእግዚአብሔር ቤት ውስጥ በጸሎት አብረን ስናሳልፍ የጸሎት አገልግሎቶች አንድ ያን ክፍል አገልግሎቶች ሆነን ረጅም ሰዓት በእግዚአብሔር ፊት ቆይተን መጨረሻ ላይ አንድ ሰው ይነሳና ግን በዚህ አገልግሎት ላይ እንዲብናደርግስ ይላል። እሺ ሌላው ሰው ይመጣና አሁን ያልከውን ኮኔ ልለው ነበር ይላል። ሌሎቹም ተቀደምን አይነት እንጂ እኛ ማስበነው ነበር ይላሉ። አስበውት አይደለም ስፕሪት ኮንሺየስ ሆነን ቢሆን ያንን ሐሳብ ለመንፈሳችን ያቀረበው ለውስጣችን እንዲሰማ ያደረገው መንፈስ ቅዱስ ነው። መንፈስ ቅዱስ እንደዚህ አለ ጳውሎስና በርናባስን ለጠራዋቸው አገልግሎት ለዩልኝ። እንግዲህ ምናልባት ክብ ሰርተው ይጸልዩ አላውቅም ወይም እንደዚህ ወጥ አድርገው ይጸልዩ አላውቅም። ሁለታቸው እስኪ ወደ መሃል ግቡ አሉ። በርናባስንና ሻውልን የጠራቸው ጌታ የለየሃቸው ጌታ በፊት እንዲቆሙ የጠራቸው አምላክ ብለው እጆቻቸውን ጫኑባቸው። እነሱ በመንፈስ ቅዱስ ተልከው ወደ ሰሎቂያ ከዚያም በመርከብ ወደ ቆጵሮስ ትልቅ ደሴት ነው ከእስራኤል በስተምዕራብ የሚገኝ ደሴት ነው ለወንጌል አገልግሎት ረጅም ጉዞ ተጓዙ። መንፈስ ቅዱስ ፈቃድ አለው አገልጋዮችን ይጠራል አገልጋዮችን ይለያል። ልዩነቱ ራሳቸውን የጠሩና በመንፈስ ቅዱስ የተጠሩ ልዩነት አላቸው።
አቆታቸው ዘመዳቸው ለአገልግሎት የጠራቸው ሰዎችና መንፈስ ቅዱስ የጠራቸው አገልግሎቶች ልዩነት አላቸው። እነዚህ ሰዎች በመንፈስ ቅዱስ ተጠርተው ለአገልግሎት የተለዩ ሰዎች ናቸው። መንፈስ ቅዱስ ፈቃድ አለው አገልግሎቶችን ይለያል። መንፈስ ቅዱስ ይፈቅዳል፣ መንፈስ ቅዱስ ይከለክላል። ከዛ ከነበሩት ሰዎች መካከል ስለምን ሁለቱን ሰዎች ብቻ ጠራ? ፈቃድ አለው እሱ። እነዚህ የተለዩ ሰዎች ምራፍ 13 እና ምራፍ 14 እግረ መንገዴን የከለስኩላችሁ ልጅ የገላትያ አብያተ ክርስቲያናትን የገላትያን ክፍለ ሀገር በጣም ሰፊ ክልል ነው በወንጌል አዳረሱት። ረጅም ጊዜ ወስደው የገላትያ አብያተ ክርስቲያናት የሚባሉትን ሁሉ መሰረቱ። የሐዋርያት ሥራ ምዕራፍ 13 ምዕራፍ 14 ምዕራፍ 15 የኢየሩሳሌም ጉባኤ የሚባል የክርክር ስፍራ ነው። ምዕራፍ 16 ገና ሲጀምር ጳውሎስና በርናባስ አልተግባቡም፣ ተለያይተዋል። ጳውሎስ ሲላስንና ሌሎች ሰዎችን ይዞ ለወንጌል አገልግሎት ወጣ። በጣም የሚደንቅ ነው። ወደ እስያ በደረሱ ጊዜ ምናልባትም ቱርክ አካባቢ ይሆናል የእግዚአብሔርን ቃል ሊሰብኩ ሲሉ መጽሐፉ እንደዚህ ይለናል፣ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። ለወንጌል ስርጭት ቆን ይወጡት ግሩፕ ኢቫንጀሊዝም ነው ያካሄዱ ያሉት። ነገር ግን መንፈስ ቅዱስ ምን አደረገ ነው የሚለው። ዋው! በኢየሱስ ስም እንል ነበርኛ ብንሆን አየሩን ያስለቀቀን እንጸልይ እዚህ አካባቢ የተቋቋመን ኖ እነዚህ ሰዎች ዲቫይን ጋይዳንስ ነበራቸው። መለኮታዊ ምሪት ነበራቸው። ሰይጣን አይደለም፣ አካባቢው አይደለም ወንጌልን እንዳይሰብኩ የከለከለው። ለመስበክ ሲነሳሱ ውስጣቸው ስብስብ አለ። አንደበታቸው ተያዘ። ተረድተውታል። ዶክተር ሉቃስ ጠንቃቃ ጸሐፊ ነው። መንፈስ ቅዱስም በእስያ ቃሉን እንዳይናገሩ ከለከላቸው። ጳውሎስ አውቆታል ለምን እንደከለከለ። መንፈስ ቅዱስ የመጣው ወንጌል እንዲሰበክ የወንጌል ስብከትን ሕያው ሊያደርግ ነው። በዚህ ቦታ ግን ለምን መንፈስ ቅዱስ እንደከለከለ ከመገመት ውጪ ትክክለኛውን ነገር ማንም ሊናገር አይችልም። ምናልባት የሞት አደጋ ሊገጥማቸው ይችላል፣ አላውቅም። ሌላ አደጋ ሊገጥማቸው ይችላል፣ አላውቅም። ነገር ግን መንፈስ ቅዱስ በእስያ ቃሉን እንዳይናገሩ ከለከላቸው። ረዘም ያለ መንገድ ሄዱና እንደገና በሚሽሜ አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስም መንፈስ አልፈቀደላቸውም፣ ተውላጠ ስሙን የተጠቀመው። አሁንም ቢታንያ ወደምትባል ከተማ እስራኤል ውስጥ አይደለም፣ ከእስራኤል ውጭ ያለ ከተማ ነው። ሊሄዱ ሞከሩ፣ ነገር ግን የኢየሱስ መንፈስ አልፈቀደላቸውም። መንፈስ ቅዱስ እዚህ ቦታ አይሰበክም ይላል፣ እዚህ ከተማ አይገባም ይላል፣ እዚህ አትሰብኩም ይላል፣ እዚህ አትገቡም ይላል። መንፈስ ቅዱስ እዚህ ትገባላችሁ ይላል፣ በዚህ ደግሞ ትሄዳላችሁ ይላል። የነ ጳውሎስ አገልግሎት በመለኮታዊ ምሪት ነበር፣ በመንፈስ ቅዱስ ምሪት ነበር። ዛሬ ቤተ ክርስቲያንን ለመትከል ለወንጌል ስርጭት አገልግሎት ልባችሁ የሚቀጣጠል ወንድሞቼና እህቶቼ የጌታ ሰላምና ጸጋ ይብዛላችሁ። ጌታ በነገር ሁሉ ያትረፍርፋችሁ። መልካምን ነገር በልባችሁ አስባችኋል። የወንጌል ስርጭት ግን የወንጌል አገልግሎት ግን ያለ መንፈስ ቅዱስ ምሪት አይሆንም። እነዚህ ሰዎች በእስያ መንፈስ ቅዱስ ቃሉን እንዳይናገሩ ከለከላቸው። ወደ ቢታንያም እንዳይገቡ መንፈስ ቅዱስ ከለከላቸው። ቀጠል አድርገን እኮ ብናነብ ረጅም መንገድ ሄዶ አንድ ከተማ ላይ ደረሰ ጳውሎስ። እንግዲህ እንደ ሰው ስጋችን ይደክማል፣ ከአገልግሎት በኋላ እንደክማለን፣ ረጅም መንገድ ከሄደን እንደክማለን፣ እንቅልፍ ሊይዘን ይችላል። ጳውሎስ ልክን አሁን እንዳልኳችሁ የሆነ ከተማ ገብቶ አደረ። ጧ ብሎ እንቅልፍ ወስዶት እያለ በራእይ ግን በህልም በራእይ አንድ ሰው አንድ የመቄዶንያ ሰው ግን እጁን ዘርግቶ ጳውሎስ ሆይ ወደ እኛ ናና እርዳን ሲለው ሰማ። እንግዲህ እግዚአብሔር ወደዚህ ከተማ እንድንሄድ ፈቅዷል ማለት ነው አለ። ውስጡን ሲያዳምጠው ሰላም ነው።
ውስጡን ሲሸማው ሰላም ነው። በመርከብ ተጉዞ ለመጀመሪያ ጊዜ የአውሮፓ ከአውሮፓ ከተሞች አንዷ ፊሊጵስዩስ የምትባለውን ከተማ ረገጠው። ውስጡን ሲሸማው እግዚአብሔር መንፈስ አለ፣ ሰላም ነው። አያሌ ቀን እዛ ከተማ ተመላለሰ፣ አያሌ ቀን እዛ ከተማ ቆየ። ምኩራብ እዚህ አካባቢ የለም ወይ ይላል። ምኩራቦችን እንደ ስፕሪንግ ቦርድ ይጠቀምባቸዋል። ብሉይ ኪዳን የሚነበብበት ብሉይ ኪዳን የሚሰበክበት የሰማይና የምድር የእስራኤል አምላክ የሚመለክበት አምላክ እዚህ አካባቢ የለም ወይ ይላል። እና መጨረሻ ላይ ግን እኛ ሰንደይ ማርኬት እንደምንለው የሰንበት ገበያ ወንዝ ዳር ላይ ነበረ። ውስጡን ሲሰማው ስበክ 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 የሚል ነው። ጳውሎስ ተነስቶ ክርስቶስን ይሰብክ ነበር። በአብዛኛው ኦዲንሶቹ አድማጮቹ የገበያ ሰዎች ናቸው። የሚሸጡና የሚገዙ ናቸው፣ የሚለውጡ ናቸው። አንዱ ሻሽ ይሸጣል፣ አንዱ ሽንኩርት ይሸጣል፣ አንዱ ቄጤማ ይሸጣል፣ አንዱ በግ ይሸጣል፣ አንዱ ያፈራውን ነገር ይሸጣል። እና ሰምተውት የማያውቁት አዋጅ ያውጃል ጳውሎስ፣ ስለ ክርስቶስ ኢየሱስ ያውጃል። ከዛ ሁሉ ሰው ግን አንድ ሻሽ የምትሸጥ ሴትዮ፣ አንድ የሐር ጨርቅ የምትሸጥ ቀይ ሐር ሸጥ የምትሸጥ ምናልባት ሚኒ መደብር የነበራት ሴትዮ፣ ሚኒ ማርኬት የነበራት ሴት ሺዝ ኔም ኢዝ ሊዲያ፣ ሊዲያ የምትባል ሁሉም በአግራሞት ሲመለከተው እየተገረመ የጳውሎስን ስብከት ሲሰማ፣ ለወንጌል ስርጭት ስንወጣ ብዙ ጊዜ አላለወጣም፣ ግን አልፎ አልፎ ሰሜን አዲስ አበባ ላይ ያሉ አብያተ ክርስቲያናት የወንጌል ስርጭት ፕሮግራም አለን እና አልፎ አልፎ ወጣለሁ እና ስንመሰክር፣ አንዳንዶች ዛሬ ደግሞ ማን ነው ፈቶ የለቀቃችሁ ይሉናል። አንዳንዶች ግን ኮሚሽናችሁ ስንት ነው ይሉናል። በጣም ብዙ ብዙ ነገሮች እንባላለን። የሚቀበለን አለ፣ የማይቀበለንም ይበዛል። የዚያን ጊዜ እነ ጳውሎስን የማይቀበሏቸው በአብዛኛው ነበሩ። ግን ከመካከል አንድ ሴት ነበረች፣ አሜን የምትል አሜን የምትል እቺ ሴት ሊዲያ ነች። እሷ ጌታን ተቀበለች። እነ ጳውሎስ እሷ ቤት እያረፉ እየተመላለሱ እዛ ከተማ ውስጥ ያገለግሉ ነበረ። በዚህ ምክንያት እንግዲህ እዛ ቤት ገብቶ ሲወጣ ያው አጋንንት ሁልጊዜ ወንጌልን አገልግሎት ለመረበሽ አገልጋዮችን ኢንተራፕት ለማድረግ ወደ አገልግሎት ሲሄዱ መንገድ ላይ የሚረብሻለ፣ ትራንስፖርት ላይ ሆኖ የሚረብሻለ፣ በመንገድ ላይ በብዙ መንገድ የሚረብሻለ። ጳውሎስ ሊዲያ ቤት ገብቶ ሲወጣ ማን ኦፍ ጋድ እያለ በጣም የሚያበሳጨው በሰማው ቁጥር ሰላም የማይሰጠው የልዑል እግዚአብሔር ባሪያዎች የእውነትን መንገድ የሚናገሩ ቃሉ ትክክል ነው። በርኩስ መንፈስ ስለሚነገር ግን ለጳውሎስ ኮምፎርቴብል አልነበረም። በእግዚአብሔር መንፈስ የሚነገር ስላልነበረ ግን ለጳውሎስ ሰላም የሚሰጠው አልነበረም። በውስጡ ካለው መንፈስ ጋር የሚናበብ አልነበረም። በናዝሬቱ በኢየሱስ ስም አዛለው ከእሷ ላይ ውጣ አለ። ለካ እሷ ላይ ያለው ኢንካም ጄኔሬት የሚያደርግ ሸላቢ ጠንቋይ መንፈስ ነው። ያ መንፈስ ሲገስጽ፣ ያ መንፈስ ሲወጣ የብዙ ሰዎችን የእንጀራ ገመዳቸውን የበጠሰው። በዚህ ምክንያት ጳውሎስ እስር ቤት ገባ። እስር ቤቱን የወንጌል ማሳ ነበር፣ የወንጌል ጣቢያ ነበረ። እንግዲህ እዛ እስር ቤት ውስጥ የሻማ ተብለው ከሆነ አላቅም፣ ምናልባት መሀል አካባቢ የታሰሩት ጳውሎስና ሲላስ ግን በእኩለ ሌሊት እግዚአብሔርን በዜማ ሲያመሰግኑ፣ በልሳኖቻቸው ሲጸልዩ፣ እግዚአብሔርን ከፍ ሲያደርጉ አስደናቂ ታምራት ነው የሆነው። የፊሊጵስዩስ ቸርች እንዴት ተመሰረተች ካላችሁ መነሻዋ ይሄ ነው። መንፈስ ቅዱስ እውቀት አለው። መንፈስ ቅዱስ ስሜት አለው። መንፈስ ቅዱስ ፈቃድ አለው። በዚህ ሰዓት የምነግራችሁ ጌታ መንፈስ ቅዱስ በራሱ ማንነት ያለው የመለኮት ማንነት አካለ መለኮት ያለው አምላክ ስለሆነ መንፈስ ቅዱስ እውቀት አለው። ሁሉንም ያውቃል። በሰው ፊት የምናደርገውን ብቻ አይደለም፣ በልባችን ያለውን ሁሉ ጌታ መንፈስ ቅዱስ ያውቀዋል። እውቀት አለው። መንፈስ ቅዱስ ስሜት አለው። ያዝናል። መንፈስ ቅዱስ ይደሰታል። መንፈስ ቅዱስ ፈቃድ አለው። ተው አትሂድ ይላል። መንፈስ ቅዱስ ሂድ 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 ይላል። አንዳንዴ ደግሞ የተስተካከለ ረጅም ጊዜ ቀጠሮ የተያዘበት ፕሮግራም ኖሯችሁ ልባችሁ ዝግት ይላል፣ አላቀውም ትላላችሁ። መንፈስ ቅዱስ እንደዚህ ያደርጋል። ይሄ የመንፈስ ቅዱስ የመጀመሪያ ባህሪያት ነው። ሌላው መንፈስ ቅዱስ ለእግዚአብሔር የተሰጡ አትሪቢዩትስ
ባህሪያት ሁሉ አሉት። መንፈስ ቅዱስ ለእግዚአብሔር የሆኑ ባህሪያት ሁሉ አሉት። አንዱ የእግዚአብሔር ባህሪ ሰይጣን የሌለው መላእክት የሌላቸው ቅቡአን የምንላቸው የሌላቸው ባህሪ የእግዚአብሔር ብቸኛ ባህሪ የሆነ መንፈስ ቅዱስ በሁሉ ቦታ ይገኛል። መንፈስ ቅዱስ በሁሉ ቦታ ይገኛል። ሲናገር እንደዚህ ያለ ከመንፈስህ ወዴት ይሄዳለው? ከፊትህስ ወዴት ይሸሻለው? ወደ ሰማይ ቦታ አንተ በዚያ አለህ፣ ወደ ሲኦልም ቦርድ በዚያ አለህ። እንደ ንስር የንጋትን ክንፍ ቦስት እስከ ባህር መጨረሻ በበር እጅህ በዚያ ትመራኛለች፣ ቀኝህም ትይዘኛለች። ይቅርታ፣ ከመንፈስህ ወዴት ነው የሚሄደው? ከፊት ወዴት ነው የሚሄደው? መንፈስ ቅዱስ ኦምኒ ፕሬዘንስ ነው። መንፈስ ቅዱስ ዘላለማዊ መንፈስ ነው። ዘላለማዊ መንፈስ ነው። ጊዜ ለፍጥረታዊው ሰው ብቻ ነው፣ ለሰው ብቻ ነው፣ ለፍጥረት ብቻ ነው። እግዚአብሔር ጋር ሰዓት የሚባል ነገር አይሰራም። እግዚአብሔር አሁን እዚህ በመካከላችን ቢመጣ፣ ጌታ መንፈስ ቅዱስ በአካል ቢገለጥ፣ እድሜሽ ስንት ነው ብንለው፣ ወይም እግዚአብሔር ወይ ዘላለም ማለት ምን ማለት ነው ብንለው፣ እግዚአብሔር ጋር ትላንትና የሚባል የለም፣ እግዚአብሔር ጋር ነገ የሚባል የለም። ሁሉም ነገር ለእግዚአብሔር አሁን ነው። እግዚአብሔር የዘላለም መንፈስ ነው። መንፈስ ቅዱስ ዘላለማዊ መንፈስ ነው። ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ በዘላለም መንፈስ። እንደዚሁም ኢየሱስ አዲስ ኪዳን ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ትንሽ ፈጠን ልበል፣ መንፈስ ቅዱስ ዘላለማዊ መንፈስ ነው። ዘላለማዊ አምላክ ነው። መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው። መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው። እነዚህ እግዚአብሔር ብቻ ባህሪያት ናቸው። መንፈስ ቅዱስ ሁሉን ቻይ፣ ሁሉን አድራጊ አምላክ ነው። እግዚአብሔር ብቻ የሚያደርገውን መንፈስ ቅዱስም ያደርገዋል። ብዙ ሰዎች ዓለምን የፈጠረው እግዚአብሔር ነው ሲባል አብ ብቻ ይመስላቸዋል። በፍጥረት ስራ ውስጥ አብ ድርሻ ነበረው፣ ወልድ ድርሻ ነበረው፣ መንፈስ ቅዱስ ድርሻ ነበረው። መንፈስ ቅዱስ ፈጣሪ ነው። ዘፍጥረት ምዕራፍ 1 ቁጥር 2 ላይ አብ በራሱ ፑልፒት ላይ ቆሞ ሰማይና ምድር ይሁን የሚል ቃል ሲያወጣ ያንን ቃል ያጸናው እግዚአብሔር መንፈስ ነበረ። መጽሐፉ እንደዚህ ይለናል፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። የእግዚአብሔር መንፈስ ኦቨርሻዶ ያደርግ ነበረ። አንድ አስተማሪ ሲናገር እንደዚህ አለ፣ ትጥቁን ለብሶ በሜዳ ላይ ተኩስ እስከሚተኮስ ድረስ እንደሚንቀሳቀስ አትሌት መንፈስ ቅዱስ በቦታው ላይ ሙቭ ያደርግ ነበረ። ልክ እግዚአብሔር ቃል ሲያወጣ እግዚአብሔር ሲናገር መንፈስ ቅዱስ ሕያው ያደርገዋል። መንፈስ ቅዱስ አካል እንዲለብስ ያደርገዋል። ሃሌሉያ። መንፈስ ቅዱስ በፍጥረት ውስጥ ተሳታፊ ነበር። ጌታ ኢየሱስ በፍጥረት ውስጥ ተሳታፊ ነበረ። መንፈስ ቅዱስ ዓለምን በመፍጠር ውስጥ ተሳታፊ ነበር። መዝሙር 104 ቁጥር 30 ላይ መንፈስን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ ይለዋል። መንፈስ ቅዱስ ሁሉን አድራጊ ነው ስንል በጣም አንዱና ትልቅ ያደረገው ነገር ኢየሱስ ክርስቶስ በስጋ እንዲወለድ ለማድረግ አብም መንፈስ ቅዱስም ከቢሮአቸው ወጥተዋል። ይህ በጣም የኢየሱስ የክርስቶሎጂ የነገረ ክርስቶስ አስተምሮ ሚራክል ታምራቶች ሁሉ ታምራት ነው። መጽሐፉ እንደዚህ ይለናል፣ ማርያምና ገብርኤል በሚነጋገሩት ንግግር ላይ እንደዚህ ይለናል፣ መልአኩ መልሶ እንዲህ አላት፣ ወንድ አላውቅም ስትለው ማለት ነው። ሉቃስ ምዕራፍ 1 ቁጥር 35
ملاكو ملسون ديالات منفس كتوش بانشي لا يمتال يلو أولم هاي لسال اللشال سلزيم دقمو كانشي مي ولدو كتوسو يكزياب إرلي جبالال منفس كتوش بانشي لا يمتال يلو أول هاي لسال اللشال overshadow يدرقال protect يدرقال form يدرقال سلزي سليتو منفس كتوش بانشي لا يسلمي سلل سلمي سلل يدرلم سلمي ربش سلمي كشفنش كانشي مي ولدو كتوسو إجابير لجيبالال منفس كتوس سو داغمانيا انتي ولد مادرة جيمي چلو يباستر سرا ايدلم ينيا سرا يمسراچو مناغرنو شووش داغمانيا انتي ولدو يميا درگاچو ايتا منفس كتوس نو يه منفس كتوس سرا نو سو داغمانيا مي ولدو بشو سرا ايدلم بشو اكهيد ايدلم بجيابير اشرار سو داغمانيا يولدال يوحنس وانجيل مراف سوست كوتر عمستن ناسدستن سننانب يسوس ملسن ديشيل اونت الهالو سو كوهاننا كمنفس كال تولد بستكر ودك زيابير منغست لغوا ايشيلم كسغاي تولد سغانو كمنفسم يتولد منفسنو اي سو يهي قال مين نگرو سو يهي ببلوي كيدان تيولوجي يمج الرشاون وانج اوسد سونو راواي نيكو ديمو سيبالا لهي سو يهود مهورنو يهود على كانوا ما تلاينوا بجلمانو جلمان تجن هدركو تشفافنو يمت أسونو أو رابا يشوا إخيار كسugar كالونة بستكر أنت يمت هدر قاچو نجاروش يماي كمسو يماي مكرو نجاروش ناچو أنت كهاشيم زند رابا يهون هندمتة أو كنا لمنا نللو ونت الهالو كإخيار كال تولد كبستكر يخيار منغستات تايم منالك اونت الحالو داغمنيا قال تولد كيغيابير منغستات تايم اندي كارچه بوحالا سو ادميو 50 كونه 60 كونه بوحالا ولت عينن صبور كابكله بوحالا اندي تارغو نو يمي ولدو ودناتو ماحصن مملس يچيلال وي اندي كسغا كو يتولد سغا نو كمنفسم يتولد منفس نو اتادنق اندزي سلالكو كمنفس يتولد منفس نو كسغا يتولد سغا نو اونتنيا داغم لدت بمنفس قدوس يميدرج مولدو اينن مادرج يالچالسو اغيابير منفس ايو اغيابير منغست ليور سايچيلم ناسو يوغ ريالو يمسلال انديت يونال راواي انديت يونال هاو الو تي انت يا بلوي كيدان يا اوتي يا اولد تيستمنت تيولوجي مهورس توني هنا ناتاكم كسغا يتولد سغا نو كمنفس يتولد منفس نو منفاس كوديت اندمي متا وديت اندمي هيد اندما توك كإخيار يتولد هلو انستوبابل لياقومو مانم مايشلم يسوس كريستوس غيتانو ايه بمنفس كدوس يميدرك داكم لدت نو منفس كدوس هلون يميشل هلون يمياوك املاك نو كبر لي يسوس يون بغيتاي توددعشو كدوسان ለመጀመሪያውን ክፍል ዝላይ አቆማለሁ በሚቀጥለው ጊዜ ደሞ سنገናኝ የመንፈስ ቅዱስን ክፍል ሁለት ትምርት ይዤ የምቀርብ ይሆናል የጌታ ሰላም ለሁላችሁ ይብዛ ሻሎም